በከፋ ዞን ሽሽንዳ ከተማ ስድስተኛው ዙር ሀገራዊ ምርጫ ዲሞክራሲያዊ ሆኖ ያላንዳች የጸጥታ ችግር መጠናቀቁ እንዳስደሰታቸው የከተማው ነዋሪዎች ለጣቢያችን ገልጿል። እንደ ወጣት ነው የሚያስበው ምርጫ። እኔ ቢያንስ ከሶስት ጊዜ በላይ ምርጫ አለው። አሁን ይሄ ምርጫ ደግሞ እጅግ በጣም ለየት የሚያደርገው በይዘቱም በአካሄዱም እንዴት መመረጥ እንዳለበት ከወትሮም ከበፊቱም የተለየ ነው። አንደኛ ሰው በነጻነት የፈለገውን ፓርቲ በፈለገው ነጻነት ገብቶ መርጦ መውጣት ማለት እጅግ በጣም አስደሳች ነው። ከዚህ ሁሉ ተጠቃሚ እኔ በመሆኔ ኢትዮጵያ የተወሰነ እርምጃ ሄዳለች ብዬ አስባለሁ። ነዋሪዎቹ ከዚህ ቀደም ምርጫው ከመካሄዱ አስቀድሞ በስጋት ተሸብበው እንደነበረም አልሸሸጉም። በምርጫ ላይ ደንግጠን ነበረ፣ ችግሮች ይከሰታሉ የሚል ረብሻ ይፈጠራል የሚል አስበን ነበረ። እግዚአብሔር ይመስገን ምንም ችግር ያለ ምንም ሀሳብ በሰላም የፈለግነውን መንግስት መርጠን የደረሰብን ችግር የለም፣ ጥቃት የለም። እግዚአብሔር ምስጋና ይግባው። በጣም ደስተኛ ነን። በቀጣይ ሀገሪቱን ለመምራት እድሉን የሚያገኝ አካል ደግሞ በየአካባቢው የተጀመሩ የልማት ስራዎች እንዲቀጥሉ መስራት የከተማው ነዋሪዎችም ፍላጎት ሆኖም ተነስቷል። የኔ ምኞት ማለት ነው የተጀመረውን ማስፈጸሙ። ማንም ገባ ማን አበበ ጀመረውን አስፋው የማስፈጸም ግዴታ አለበት። ያኛው እስከጀመረ ድረስ ብሎት ያው ጀመረ አካል ከጨረሰም በጣም ደስ ይለናል። ደግሞ የገባውም አካል ደግሞ ያን አገር ያገርቱን አደራ በአግባቡ ተቀብሎ ከሚቀበሉ አካል ተቀብሎ አደራውን እንደተቀበለ ማለት ነው ያን ሰርቶ እንዳጠናቀቅ እሱ ብቻውንም ሳይሆን እኛ ህዝቦቻችን እኛም የራሳችን ድርሻም ስላለብን እኛም የራሳችን ድርሻ ተዋተን እኛም የዛን ፐርሰንት ከኛ የምጠበቀውን አድርገን እንድፈጸም የኔ ምኞት ነው። ደስ ይለኛል። ማንም ሆነ ማን ያሸንፍ፣ ያሸነፈ ፓርቲ ህዝብ ደግሞ ለሰጠው አደራ በአግባቡ ሊወጣ ይገባል ባይ ነኝ። በተለይ ደግሞ የወጣቱን የስራ እድል ተጠቃሚነት እንዲረጋገጥ ሲሉ የጠየቁት የሽሽንዳ ከተማ ነዋሪዎችም ምርጫው ሰላማዊ በሆነ መልኩ መጠናቀቁ የዲሞክራሲ ጅማሮ ማሳያ መሆኑንም ጠቁመዋል። በጣም ደስተኛ ነን፣ መርጠናል። ከዚህ በኋላ የመረጥነው መንግስት በትክክል እንደምሰራልን ተስፋ እያደረግን ነው። ከዚህ በኋላ ደግሞ ዲሞክራሲ ጅምር ነው፣ ተጀምረዋል። ጥሩ አድርጎ ከሰራም የሚቀጥል መንግስት ይሆናል፣ ካልሰራም 5 ዓመት 5 ቀናት ነገ እንሽረዋለን፣ እንጥለዋለን። ይህ ወጣት ደግሞ በልማት የተጠማ ነው፣ ለውጥ ፈላጊ ነው። ብዙ ስራ አጥ ወጣቶች አሉ። አንድ ሰው ተመርጦ እስከገባ ድረስ ወጣትን ስራ በማስያዝ በማደራጀት የከተማ ለውጥን አንድ ላይ ያሸነፈም ገዢው ፓርቲም ሆነ ተቃዋሚ ፓርቲ ያሸነፈበትን የያዘውን ህዝብ የሰጠውን አደራ ተቀብሎ ስኬታማ ሆነ ስራ ማይሰራ ከሆነ ከወጣትም ከህዝብም ከምንም የሚወርድ ስለሆነ ይሄን በጥንቃቄና በጠነከረ ጎን መስራት አለበት። ማይሰራ ከሆነ አሁን ከዘመን ከጊዜ በኋላ የመጣው ለውጥ ዝም ብሎ የሚያስኬድ እስካልሆነ ድረስ በጣም ተጠንቅቆ ሊሰሩ ይገባሉ ብዬ አስባለሁ። በምዕራባውያን ዘንድ የነበሩ ተጽዕኖዎችን በመቋቋም ኢትዮጵያ ያደረገችው ምርጫ በሰላም መጠናቀቁን የተናገሩት የሽሾንዴ ወረዳ ዋና አስተዳዳሪ አቶ አስረስ አስፋው በቀጣይ ሀገርን ለመምራት እድል የሚያገኝ አካል ቅድሚያ ለሀገር አንድነት ሰጥቶ መስራት እንደሚገባውም ገልጸዋል። ማንም ሆነ ማን ለሀገር አንድነትና ሰላም እንዲሰራ የሚመጣው መንግስት የህዝቡን ጥያቄ በተለይ የህዝቡን ለማገልገል ዝግጁ መሆን ጉዳይ ነው። ዋናው መንግስት ሆነ በህዝብ ትመረጥ ለህዝቡ ተገቢውን አገልግሎት የመስጠት ባህላችን ከመቼውም በላይ ይሄ ተሰልፎ ሌሊቱን ሁሉ የቆመው ህዝብ የሚፈልገው አንድና አንድ ከመንግስት በቂ አገልግሎት ማግኘት ነው፣ በሰላም ወጥቶ መግባት ነው። ለዚህ ዝግጁ መሆን አለበት የሚል እምነት ነው። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ምህረተአብ እስራኤል ከከፋ ዞን ሽሽንዳ ከተማ።